EBS ቀጥሏል ከኛ ጋር ጥሩ ረፍት ጊዜ ያሳለፋችሁ እንደሆነ እናምናለን አሁን ደግሞ ስለውበቱ አዎ በዛሬው ስለውበቱ ሰዓታችን እንግዲህ ዛሬ የተከበረ የሚገኘው የፍቅር ቀንን አስመልክቶ ቃል ኪዳን ግርማ ዞር ብላ ሆቴሎች እንዴት ባለ መልኩ ለማክበር ተዘጋጅቷል የሚለው ልታሳየን ነው መልካም ተከታተለን እንመለስ መልካም ጊዜ አመሰግናለሁ ሰላም ጤና ይስጥልን እንዴት ነህ ሰላም ነው አለን ማን እንበል እንኳን ደህና ቆየህ ካፒታል ገበያና ሽያጭ ኃላፊ ነኝ እንኳን ወደ ካፒታል ተመጣሽ ዛሬ ያገናኘን ቫላንታይንስ ዴይ ነው አዎ ለቫላንታይንስ ዴይ እንደተለመደው ሆቴል በየአመቱ የተለያዩ ፕሮግራሞችን ያዘጋጃል የዚህን አመት ግን ከኮሮና ጋር በተያያዘ እየተደረገ ለማድረግ ከደጅ ጀምሮ በደንብ ሸብረቅ አድርጋችሁታል። እውነት እንደምታዩ ሲገቡ ምን ያህል ዝግጅት እንዳለን ግን እንግዶቹ ይገባሉና የተለያዩ ነገሮች ደግሞ በሆቴላችን ውስጥ ማድረጋችንን እንዲያውቁልን የተለያዩ ነገሮች አድርገናል። በዋናነት እንደሚታወቀው ቫላንታይንስ ዴይ እኛ ሀገር እየተለመደ የመጣ አዎ ከቅርብ ጊዜ ወዲህ ያና ያይዞ በእኛ በኩል በእያመቱ የተለያዩ ነገሮች ዴቨሎፕ የማድረግ አዳዲስ ሐሳቦችን እየመጣ ነው። ዋው! እይ በጣም የሚያምር። አዎ። በደንብ እንደታሰበበት ያስታውቃል። እውነት ነው። ወዛ አበባ ብዙ ጊዜ ፍቅር መገለጫ ነው። አዎ። ቀደም ያነሳሁት ሐሳቦች በእያመቱ ምን አድርገናል እንደነበረው በተለያዩ ቦታዎች ላይ አዎ የተከለ ሆነ ስፓስ ላይ ኖርማል እንደምታውቁት እዛ ላይ የፍቅረኛ ሙሽቀ ለምትለው እስከ 15% ቅናሽ አለበት በተጨማሪ የክፍል አገልግሎታችን ላይ ኖርማል ሌላ ጊዜ ክፍሎቹ የራሳቸው ስታንዳርድ አላቸው ቤድ አሁን ግን የፍቅረኛ ሙሽቀ ስፔሻል የሚያሳልፍ አብረው ሰዎች የሚያሳልፍበት ቲፖሪ ነበረ እሺ መልካም ይሄ እንግዲህ ካፒታል ዳይኒንግ ሬስቶራንታችን ነው እንደምታዩ የተሰሩ ጥንዶች በመግባት ላይ ናቸው አዎ በዋናነት እዚህ ያዘጋጀናቸው ምግቦች ላሳይሽና ለፍቅረኛ ሙሽቀ ይሆናሉ ብለን እና ለስፔሻል ያዘጋጀናቸው ምግቦች በተጨማሪ ግን ያው ጥንዶቹ ወይም ደግሞ የሚመጣው እንግዳ የሚፈልገው የተለየ ነገር ካለ ለምትራት ኦርደር አድርጎ መጠቀም ይችላል አዎ በጣም ይችላል ግን በእኛ በኩል የፍቅረኛ ሙሽቀን በደንብ ገልጽልናል ብለን ያዘጋጀነው የፋሚሊ ሼሪንግ ሜኑ አለ ኦኬ እንደምታዩ አቀራረቡ በጣም ቆንጆ ብሉኝ ብሉኝ የሚል አይነት ነገር ነው ያስጎመጃል ገና ሲታይ ናይል ፐርች ነው? ናይል ፐርች ነው?
እንዴት አገኘሽ ቴስቱ? ግን የሆነ ትንሽ ቴስቱ ለየት ይላል። የሆነ የሚጣፍጥ ነገር አለ። ኦሜድ 3 ተደርጎበታል። አሀ 3 ነው የሚለየው ማለት ነው። አዎ። ዲናን ስሞክሳል ምንም ተቀምሻት? ዊዝ እንትና የተያዘ ነገር ስላለ የፈለገውን ምርጫ እንዲመገብ ነው ሼርድ ሚኒ ዲዛይን ያደረግነው። ስለዚህ ስፔሻል ለቫላንታይንስ ያዘጋጀ ነው። በጣም የሚጣፍጠው። ሰላም። እሺ፣ አመሰግናለሁ። እየተደፋ ነው በዚህ ጋር። እሺ፣ ቃል ኪዳን ምግቡን እንደወደድሽ ተስፋ አደርጋለሁ። በጣም ፍቅረኞች ዛሬ ሲመጡ እነዚህ ሁሉ ወይዎች ያገኛሉ፣ ጥሩ ጊዜ ከኛ ጋር ያሳልፋሉ። ከዛ በተጨማሪ ለእራት ብቻ ካልሆነ በጊዜ ይመጡ ከሆነ ቅድም እንደነገርኩሽ ስፓ ላይ 15% ቅናሽ አድርገናል። እስከ መቼ ነው የሚቆየው ግን ዲስካውንት? ይቺ ያው የዛሬ ቀን ነው፣ የፍቅረኛ ሞሽ ቀን ምክንያት በማድረግ ስለሆነ ያደረግነው ለዛሬ ነው። የዛሬን ቀን ብቻ ስለሚሆን በጊዜ መጥተው በስፋ ተጠቅመው እዚህ ራት በልተው ሩም ሲያድሩ ደግሞ ከቶታሉ 15% ዲስካውንት እናደርጋለን። እንደሚታወቀው ሆቴላችን ያው 5-star ሰርቪስ ዲሊቨር በማድረግ የሚታወቀው፣ አሁን ደግሞ ይበልጥ ስፔሻል የሆነ የቫላንታይን ፕሮግራም አዘጋጅተናል። መታችሁ መዝናናት እና ሳምንቱም የፍቅር ቀን ስለሆነ በማንኛውም ጊዜ መጠቀም ይቻላል ይቻላል። በጣም እናመሰግናለን። አሁን የቀረን ያው ቫላንታይን ኬክ አዘጋጅተናል። ቀኑን ምክንያት በማድረግ ያው